አልዱላ ብ ሚን ድ ን ወንድሞች አሁን በእጅ ያለው አዲስ ርእስ ነው ይላል? ይል በተመለከቱ ህጎችና ደንቦች እ ወንድሞች ካ ማለት ማግባት ማለት ነው ሌላ ትርጉም የለው አንድ ሰው ሙስሊም ሆኖ ሊያገባ ከፈለገ አሁን የምላችሁን ነገር መከተል አለበት አንደኛው የኒካሕ ቅርጽ አምስት ናቸው የኒካህ ሁኔታ አምስት ናቸው ብሎ አስቀመጡት አስቀምጡት ምንድነው አንዳንድ ጊዜ ማግባት ሙባህ ይሆናል ሙባህ ማለት ወንድሞች ልታገባ ትችላለህ ሸርዒ فقد ሱና አደለም ፈርድም አይደለም فرض አደለም አይደለም አደለም አይደለም ግን ልብታገባ ምንም አይደለም ልታገባ ተፈቅዶልሃል ማለት ሙባህ ይባላል ለምሳሌ መብላት ሙባህ ነው እንላለን ብትበላ ከፈለግክብላ ብላ ግን በሞት የሚያደርስህ ከሆነ ግን ትበላለህ እሺ እንግዲህ እነዚህ አራት ነገሮች እንዲኖርህ ያስፈልጋል ለማግባት ከፈለግ መጀመሪያ ገንዘብ ኑሮ የምታመጣት ሴት የምትቀልባት የምታኖራት መብትዋን ጠብቀህ የምታኖራት ይህን የሚያስችልህ ገንዘብ እንዲኖርህ ያስፈልጋል ሁለተኛ ቃዲሩን ሊልወጥ ወጥ ማለት ጅማዕ ማለት ነው አምጥተ ዝንብለ ቁጭ በይ እን ሳይሆን ጅማዕ እና ግንኞት ለማድረግ ችሎታ እንዲኖር ያስፈልጋል እንግዲህ የሞተ ስሜት ካለ ወይም የሞተ ብልት ካለ እዚህ ላይ ይከለክልሃል ለማግባት ሶስተኛ አዳላ ለማድረግ የምትችል ከሆነ 23 ሚስት ካለ ሁሉም በእኩልነት የምታኖራቸው ከሆነ ብቻ ነው ሁኛ 3ተኛ አራተኛ። ከንትኑ ትላልቅ በሽታዎች ነፃ መሆን አለብህ ለምሳሌ አንድ ሰው ኤድዝ ካለው ሊያገባ አይችልም ሁለተኛ ያኔ ለምሳሌ ትልቅ እንትኑ የሰንባ በሽታ የምትሉት ተላላፊ በሽታ ማንኛውም ተላላፊ በሽታ ያለው ያለው አንድ ሰው ሊያገባ አይችልም እነዚህ አራት እነዚህ አራት ከነዚህ አራት ነፃ ከሆንክ ልታገባ ትችላለህ ይህ ሙባህ ይባላል ሁለተኛ መክሩህ ይባላል ልታገባ መክሩህ መክሩህ ማለት አላህ ይጠለዋል አይወደውም ነቢያችንም ይጠሉታል ምንድነው መክሩህ አንተ እነዚህ አራት የተጠቀሱ ሰው ነገሮች የገንዘብ ችሎታ የለህም የንትኑ የስሜት ችሎታ የለህም የኒካየግንኞች ችሎታ የለህም እንደገና አዳል አታረግም ዝም ብለ እንደፈለግክ ነው ሶስት ሚስት አራተኛ ደግሞ ብዙ ትላልቅ በሽታዎች አለ እነዚህ ካሉ ግን ሴትዋ ከወደደች እኔ ምንም የለኝም በሽታ ቢኖረውም አዳላ ባይኖረውም ግንኙነት ባይችልም ባያደርግም ሁለተኛ የፈለገውን ነገር ቢሆን እኔ ራያ ተቀቢዋለሁ እናንተ አያገባችሁም ካለች ይህ ነገር ማግባት ትችላለህ ግን መክሩህ ነው ምክንያቱም ብዙ ነገር ነው ያጎደልክበትና መክሩህ ነው ሓራም ግን አይደለም እሺ ሶስተኛ ሓራም ይሆናል መቼ ነው ማግባት ሐራም የሚሆነው እነዚህ አራት ነገሮች ይችላል አይችልም እሺ ግንኙነት ለማድረግ አይችልም ገንዘብም የለውም ባዶ ነው ሁለተኛ ጠባዩ በጣም መጥፎ ነው ሁለት ሚስ ካገባ ማደላደል እናንትኑ በእኩልነት እንትን ለማድረግ አይችልም ደግሞ ትላልቅ በሽታዎች አሉት እነዚህ አራት ካሉ ከሱ እሷ ደግሞ አልፈልግም ካለች እንደዚህ አራት ስላሉት አልፈልግም ካለች ማግባት ዋ ይሆናል በጣም ትልቅ ሓራም ይሆናል ማስገደድ ነው ይ ስለዚ ሓራም ይሆናል አራተኛ ማግባት በጣም ዋጅብ ይሆናል ማግባት አለብህ ብሎ ሸርዑ ያስገድድሃል መቼ ነው ችሎታ አለው በሁሉ ነገር በገንዘብ በግንኙነት ምንም በሽታ የለውም አዳለም ለማድረግ ይችላል በጣም ጠባዩ ቆንጆ ነው እንደዚህ ስለዚህ ለማግባት እየቻለ ሁለተኛ ነገር ደግሞ ሴት ይወዳል ሚስት ይወዳል ሴክስ ይወዳል አራተኛ ነገር ደግሞ ከዚና ይፈራል እንግዲህ ከዚና የሚፈራ ከሆነ ደግሞ ሚስትና ሴት የሚወድ ከሆነ ሁለተኛ እነዚህ የተባለው አራት ነገሮች ከቻለ እዚህ ላይ ማግባቱ ዋጅብ ይሆናል ወንድሞች ዋጅብ ምን ማለት ነው ከዚና የሚፈራ ከሆነ ደግሞ ደሞ ሴቶች ሲያይል በጣም የሚጓጓ ከሆነ ችሎታ ካለው እዚህ ላይ ማግባቱ ዋጅብ ይሆናል እሺ አምስተኛ ልታገባ እሱና ይሆናል መቼ ነው እሱ እንትን አለው ችሎታ አለው ችሎታ አለው በሁሉ ነገር በገንዘብ ችሎታ አለው በግንኙነትም ችሎታ አለው አዳላም ያረጋል በሽታ የሚባል ነገር የለውም ላኪን ከዚና አይፈራም እኔ እንሻላ አስር ዓመት ቢቀመጥ ይወዳል ሴት ይወዳል ሚስት ይወዳል ግን ከዚና ጨርሶ አይፈራም ራሱ የጠበቀ ነው እዚህ ላይ ማግባቱ ሱና ይሆናል እንግዲህ ልድገማቸው ሙባህ የሚሆንበት ጊዜ አለ مكروه يمي مهون بات حرام يمي هون بات غزيالي واجب يمي هون بات غزيالي اندغنا سنة يمي هون بات غزيالي اندلالن اشي كزي كتلو آه الولاية على ولاية ولي امر قدي سيت على ولي امر اتاقبام ولي امر يمي هونو اندفل لكاد اللو واندموش هندان بزو سيتا شكونا يدولنا شيخ نعم بكا سيتهوكو አለ ወልይ አምር ማግባት ክልክል ነው ብላሃል አው ክልክል ነው እኔ ኮ ያገባሁት ማነ ወልይ አምር የሆነልሽ ስላት አንድ ክ ነበር ቁርአን የሓፈዙ ድሮ በወሎ ወይም በሽዋ እንደዚ ጎረቤታችን ነበሩ በጣም ጥሩ ሰው ናቸው ትለኛለች ምንሽ ነው ምንም ሸክ ናቸው አይሆንም ይህ ወልይ አምር ሆኖ ሊድራት አይችልም አንዳንዱ ደሞ እንዴ በሰፈር ነበርን አምስት ሴቶች ስንሳፈር በቃ አንድ ወንድ አገኘሁና በጣም ወደደኝ ወደድኩት ከዛ በኋላ ከኛ ጋር የነበሩ ወንዶች እስቲ አንተ ወሊ አምር ሆነልኝ ብዬ ነው ያገባሁት ይህ ሁሉ እንደዚህ አይነት የሆነው ኒካህ ፍርስ ነው አሁን ኒካሁ መጀደድና መታደስ አለበት ኒካሁ ካላችሁ ግንኙነታችሁ ዚና ነው የሚወለዱ ሰዎች ልጆች ደግሞ የዚና ልጆች ናቸው ኒካሁ መታደስ አለበት ጀሚዕ ልዑለማ እንደዚህ ይላሉ እሺ ኦኬ እና እስቲ ማን ወሊ አምር የሚሆነው በመጀመሪያ ደረጃ አባት ካለ ማንም ሰው ወሊ አምር ሆኖ ሊደራት አይችልም አንደኛው አባት ነው ቀጥሎ ያለው አያት ነው የአባት አባት እስከላይ ላይ ድረስ የአባት አባት የአያት አባት ካሉ ማለት ነው ከአባት ቀጥሎ ያሉ አባቱ እንደዚህ ይሄዳል ሶስተኛ አልአኽ ሸቂቅ በአባትና በእናት ወንድሟ የሆነ በአባትና በእናት ወንድሟ የሆነ አራተኛ ሶስተኛ በአባት ወንድሟ የሆነ በእናት አይሆንም ወንድሞች በእናት ወንድሟ ወልይ አምር ሊሆን ላት አይችልም በአባት የሆነ ደግሞ ይህ ሶስተኛ ደረጃ ይዛል ጠይብ ከዛ በኋላ አራተኛ አጎት የአባት ወንድም የአባት ወንድም እና ባባት ማለት ነው ወንድሙ ባባቱ ይህ እንትን ይሆናል ወሊይ አምር ይሆናል እሺ አምስተኛ ልጅ እንዲያውም ልጅ ከሁሉ ይቀድማል አሉ ዑለማዎችው ልጅ ማለት አንድ ለምሳሌ 4 ዓመትሴት ሆነየ5 ዓመት ሴት የሆነችው አንድ ልጅ አላት የ20 ዓመት ልጅዋ ሊድራት ይችላል ምክንያቱም ዳባት እንደናት እናት እንደ ሁሉ ነገር ልጅዋ ከዛ ቀጥሎ ያለው አጎት ነው ብለናል እንደዚህ ብሎ ይቆጥላል ከዚ ዘመድ ዘመዳዝማድ ቅርቢ የሆኑ እነዚህ ከሌሉ ነው ልብ በሉ ወንድሞች እነዚህ ሁሉም ካሉ ወይም አንዱ ካሉ ሌላ ወልይ አምር ሊሆን አይችልም እሺ መንላ ወልየ ለሃ ወልይ የሌላት ሴት ግን ወልዩሃ ቃዲ ያሉ ነቢያችን ስ ሰለም የእሷ ወሊማን ይሆናል ቃዲ ይሆናል እሺ እንቀጥል እስቲ ምን ይላል النكاح بدون ولي أمر باطل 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 على النبي صلى الله عليه وسلم على ولي أمر يعني نكاح كتدرجة باطل نو فرس نوالو ولتنيا النكاح بدون شاهدين ولا مسكر يلا اللو دمو أنت انتن فرس نو نقرو هلا مهر كذاب دمو ሰጥቻሃአለሁ ልጄ ይላል አንተ ደሞ ተቀብያ አለሁ እነዚህ አራት ከሌሉ ኒቃሑ አይሆንም ሌላ የጁ ዘተውኪል አባት ወይምያ ወሊይ አምር የሚሆን ሰው ካልቻሌ ካልተመቸው ውክልና ሊወክል ይችላል ሌላ ሰው ሊወክል ይችላል ግን ምናሉ የሚወክለው ሰው እንዲያውቀው ያስፈልጋል ዝም ብሎ አላፍ መንገድ መናምን አይኮንም አሉ አንዳንድ ዑለማች ይሆን ማንኛውም ነገር ሊወል ግን አብዛኛው ዑለማ የምታውቀው በአካል የምታውቀው ሰው ነው የምትወክለው ከዛ በኋላ ላ ውላያ አላ ላ ሙስሊማ አንዲት ሙስሊማ አባትዋ አጎትዋ ካፍር ከሆነ ወሊ አምር ሊሆንላት አይችልም ነቢያችን ምና ሉ ላ ሊካፍር አላ ሙስሊማ ለሙስሊማ አንድ ካፍር ወሊአምር ሊሆን ለምሳሌ ስዋ ሙስሊማ አባቱ አካፍር ነው ወልዩ አምር ሊሆን አይችልም ምንታ የምንታደረገው ሌላ ካለ ሙስሊም አጎትዋ ሙስሊም ወንድሙዋ ሙሊም ከሌለ ቃድ ነው ወልዩ አምሮ ይ አንድ ሰው ሚስቱ ክርስቲያን ነች ክርስቲያን ነች እሱም ክርስቲያን ነው ሁለቱም ክርስቲያን ናቸው ባልና ሚስት ክርስቲያን ናቸው ኢ አስለመ ረጁል ባልዋ ካሰለመ ባልዋ ከሰለሜ ኒካሁ እንዳለ ይሆናል እንዴት እንዳለ ይሆናል ምክንያቱም ሙስሊም ክርስቲያን ለማግባት ስለሚፈቀድለት እሱ በሃይማኖቱ እሷ በሃይማኖቱ በሃይማኖቱ ይቀጥላል ትዳሩ ይቀጥላል ማለት ነው አማ ኢደ አስለመት ህያ እሷ አስልማ እሱ አላሰልምም ካለ ግን ሶስት ጠሃራ እስከሚመጣ ድረስ ዒዳ ማለት ነው ሶስት ጠሃራ ወይም ሶስት ወር ትጠብቀውና ካሰለሜ ኒካሑ እንዳለ ትዳራቸው ይቀጥላሉ ካላሰለመ ግን እሷ ሌላ ታገባለች ምክንያቱም አንዲት ሙስሊማ ሌላ ሃይማኖት ያለው ክርስቲያን ወላ ቡዲዝም ወላ ምናምን ልታገባ አትችልም ልድገመ ወንድሞች ባልና ሚስት ክርስቲያን ናቸው እሱ ካሰለመ ኒካሑ ይቀጥላል ምክንያቱም አንድ ወንድ ሙስሊማ ሊያገባ ይችላል እሷ ካሰለመች እሱ እምቢ ካለ ግን ሶስት ወር ወይም ሦስት ትጠብቅና

አለ ህግ የሆነ ጋብቻ አደረጉ ምን አሉ በዛ ጊዜ የሚያውቁ ከነበሩ ለምሳሌ አንዲት ሴት አንድ ወንድን አገባች ወሊ አምር የላቸውም ዝም ብሎ ዝም ብሎ የተጋቡ ወይም ደግሞ ወሊ አምር ለመሆን የማይችለው ሰው ነው የዳራቸው እዚህ ላይ ካወቁ ቀን ጀምሮ በፊት አለማወቅ ከሆነ በጅህልነት ከሆነ ያደረጉት አሁን ኒካሁ ይታደሳል የሚን የነበረው ግንኙነትና የተወለዱ ህፃኖች ሐራም አይሆኑም ምክንያቱም አያውቁም ነበር ካወቁ ቀን የሚያቁ ከነበሩ ግን ከዛ ከኒካቸው ጀምሮ እስካሁን ድረስ ልጆቹም የዚና ልጆች ናቸው ያደረጉትም በሙሉ የዚና ዚና ይሆናሉ ምክንያቱም እያወቁ አለወሊ አምር ማግባት ክልክል መሆን ያወቁ ከተጋቡ ኒካሑ እንትኑ ግንኙነቱ ይሆናል ልጆቹም የዚና ልጆች ይሆናሉ ወንድሞች በጣም ልብ በሉ ግን አያውቁም ነበር እሺ አሁን አወቁ ኒካሑ ያሳድሱት ካላሳደሱት ካሁን ጀምሮ የሚወለዱ ልጆች የዚና ልጆች ናቸው የሚያደርጉት ግንኙነት ደግሞ ዚና ነው እንላለን ይ ከዚያ ከተሎ ፈስክ ምን ማለት ነው ጠላቅ እናቃለን ጠለቅቱ ካለ? خلاص يتألك قال سوست ور ويم سوست طهارات تطبقنا كذا ود ليله تتاغبالك رجعي قال دومو بزي بسوست ور ويم بعيد دواء وسط رجعي قال يملسات لكن فسخ مالت طلاق ادلم فسخ من دنو قاضيو مكنياتو تشو كاغني مسفري قالو فسخ كادرغه خلاص اذا كان بدون سبب تخلع الزوجه نفسها مقابل رد المهر ምክንያት የሌለው እሱ አልፈልግም ብሎ ኒካሑ እንትን ካሌ ይህን ፈስኪ ይባላል ፈስኪ ማለት ኒካሑ ማፍረስ ማለት ነው ወንድሞች እሺ ይብ ዒዳ የተጠለቀችው ሴት ዕዳዋ የምንለው አራት አይነት ዳ አለ አራት አይነት ዕዳ አለ ታቃላችሁ ዕዳ የተፈታች ዒዳ እንላለን አንድ ሶስቱ ቁሩ ቁሩ ማለት አንድ ሰው መጥቶ ለሚስቱ አንት ጣልቅ አላት ስለዚህ ሶስት የደም የወር አበባ እስከሚመጣ የወር አበባ ይመጣ ትጸዳለች ትታጥባለች እንደገና ይመጣል ትጸዳለች ትታጥባለች እንደዚህ ሶስት ጊዜ ከዛ በኋላ በቃ የእሱ አደለችም ልታገባ ትችላለች ይህ ሶስት ቁሩ ይባላል ሁለተኛ ዒዳ ሶስት ወር ነው ለማን ነው ሶስት ወር ለዛች ህፃን ገና የአቅመ አዳም ያልደረሰትና የወር አበባ ያላየች እሷ ሶስት ወር ነው ምክንያቱም መለኪያ የለም በምን ይለኩት በወር አበባ ሊለኩት አይችሉም ገና ህፃን ነች ሁለተኛ ደግሞ ሽማግሌ ሴት ከአምሳ ዓመት በላይ የወር አበባ የማይመጣ ከሆነ ደግሞ እሷ ደግሞ ዒዳዋ ሶስት ወር ነው ስለዚህ አንዱ ሦስት ጣህራ ብለናል ሁለተኛ ሶስት ወር አራተኛ ባልዋ የሞተባት አራት ወር ከአስር ቀን ዒደዋ ነው አምስተኛ ያኒ አራተኛ እርጉዝ ነች እርጉዝ ዒዳዋ ስንት ነው እስከምትወልድ የሚገርማችሁ ዛሬ ጠልቀዋል ለካ እርጉዝ ነች አይደለም ዘጠኝ ወር ነው የምትጠብቀው አታገባም ዘጠኝ ወር ሚስቱ ነች እና ከሞተት ወርሰዋለች ከሞተች ደግሞ ይወርሳታል ግን ጠላቅ ስላወደቀ በቃ ተጠልቃለች ትባላለች ዒዳዋ እስከምትወልድ ነው ከዛ የበለጠ የሚገርመው ነገር አሁን ጠለቃት ማታ ወለደች ዕደዋ በቃ ለማግስቱ ልታገባ ትችላለች ስለዚህ ዕደት ልሓምል ይባላል ይህ ነገር እሺ ሌላ ለው ተባዓደ ዘውጀይን ባልና ሚስት ለአምስተ ዓመት ለስድስተ ዓመት እሷ በአዲስ አበባ እሱ በአሜሪካ ተለያዩ አይገናኙም አይቀልባትም ምንማያትም ምንም አይጠይቃትም ይህ ነገር ብዙ ሴቶች የሚጠይቁት ነገር ነው አትጠለቅም እሱ ካልጠለቃት ወይም ደግሞ ቃዲ ካልጠለቃት መቶ ዓመት ቢቆዩም ምንድ ነው ኒካሁ እንዳለ ነው ምን ላርግ ትለኛለች ምትል ታርጊ እሺ አንቺ እሱን አስወድደሽ ይጠልቅሽ እምቢ አለኝ ቃድ ቤት ሂጂ ቃድ ቤት በአምስት ደቂቃ ይጠልቅሻል ካልሆነ ማንም ሰው ሊጠልቃት አይችልም እሺ ሌላ ከአውሮጳ ብዙ ጥያቄ የሚጠየቅ ነገር ልንገራቸው ወንድሞች አንዲት ልጅ ከአንድ ወጣት ሆና ወደ መክተብ አንድ ኦፊስ አለ ወለም ጃሊ አለ ወይም ቃድ ቤት ቢሆንም በአሜሪካ ወላ በአውስትራሊያ ወላ ሄዱና ሁለቱም ተጋቡ እንዴት ነው የተጋቡ እዛ ጃሊያ ወይም እዛ ቃድ ቤት ገቡና ያ ቃዲው የሚድር ማለት ነው ኒካሑ የሚያስረው አንድ ፎርም ጃህዝ የተዘጋጀ ፎርም አመጣና ፈርሙ አላቸው ሁለቱም ፈርሙ ላስ ባልና ሚስናችሁ ሂዱ አላቸው አይበቃሚህ ነገር አደ ፍርስ ነው ጠይ ምንድ ነው የጎደለው የጎደለው በል እንትኑ የእሷ ወልይ አምር የእሷ ወልይ አምር ወልይ አምር ቢኖራትም ወንድሞች ቢኖራትም የእሷ ወልይ አምር ዘወጅቱ ከቢንቲ ማለት አለበት ባልዋ ደግሞ ቀቢልቱ ሃሊ ነፍሲ ማለት አለበት እነዚህ ቃላት ካልተባሉ ኒካሑ ፍርስ ነው አልቀቡል ወልእጃባ ይባላል ነገር እሺ ሌላ ነገር منالو إذا أسلم الزوج فإن كان تحته كتابية فالنكاح باقيه بلنال ولا كريستيان السكا سلمي نكاحو اندال وإن كانت تحته كافرة بكالسكا اللي تشوم استقن كافرة كهونج تملكت وندمج كافرة نويالكوت، كريستيانا كريستيان لالكم كريستيان ليلانش كافرة ليلانش በዲን ከመጣን ሁሉም ካፊሮች ናቸው ላኪን እኛ ሙስሊሞች አንዲት ኪታብ የሁዲያ ወይም ክርስቲያን ለማግባት ተፈቅዶልናል እናገባለን ምንም ጭቅጭቅ አያስፈልግም ወንድሞች እንዴት ነው ዒሳ ረቢ እያለች ሦስት ሥላሴ እያለች እያንተ ጉዳይ አደለም ሸርዑ የኔም ያንተ መሱም ይስ አይደለም ሸርዑ የአላህ ነው የነቢያችን ነው ሁለቱም ብቻ ናቸው ሕግና ደንብያ የሚያወቱ አላህ በሱረት ልማይዳ ክርስቲያን ማግባት ፈቅደዋል ምንም ጭቅጭቅ በሌለው ነገር በመጨረሻ አምን ይላል ይህን ያልተቀበረ በጣም በጣም ወንጀለኛ ነው ብለዋል አላ ስን ላ አላህ የፈለገው ያዛል የፈለገው ህግ ያወጣል የፈለገው ያደርጋል እኛ ደግሞ የእሱ ባሪያዎች ስለሆን እሺ ነው የምንለው ስለዚህ ኢዛ ካነ ታሕተሁ ካፊራ አንድ ሙስሊም ያኒ በሚስቱ ካፊራ ካፊራ ማለት ምንድን ነው ክርስቲያንም አደለችም የሁድም አደለችም ጣዖት የምታመልክና ማርክሲስትም ለኒስት ወይም ሂንዶስነች ነች ወይም በሬ የምትገዛ እነዚህ ናቸው ካፊሮች ናም ይር ኪታብያ ፈኢን አስለመት ወኢላ ፋረቀሃ እሷ ካሰለመች እሱ ከሰለመ እሷ ካሰለመች ባልናሚስት ይሆናሉ አለበዚያ እሱ ሙስሊም እሷ ካፊራ ማለት يعني هاي ما نوتي للات ما إن كونش جن كتا نكحو يفرسل نكاحهم كما جمر عليها دربو أي مكناتهم المسلم لا يتزوج, لا يتزوج كافرة ولكن يتزوج كتابية أوكي نقري سأتو درسي إزي بارك الله فيكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين